በመጪዎቹ 10 ቀናት የበልግ ዝናብ ተጠቃሚ በሆኑ አካባቢዎች ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በዚሁ መሰረትም በደቡብ ምዕራብ፣ በደቡብ፣ በመካከለኛው፣ በምስራቅ እንዲሁም በስምጥ ሸለቆ አካባቢዎች የተሻለ ጥንካሬ እንደሚኖራቸው ተጠቅሷል። እዚሁ ላይ እንቆያለን። ክቡራን ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመን እዚህ ስቱዲዮአችን ጋብዘናቸዋል። ዶክተር ለጊዜዎት ከልብ እናመሰግናለን። እኔም አመሰግናለሁ። እንግዲህ ብዙ ጊዜ የእናንተ ቃላት ከበድ ያሉ ናቸው። ለተመልካቾቻችን በሚገባ መንገድ ቀለል አድርገን በጥቂቱ ለማንሳት እንሞክርና እስቲ በቅድሚያ እንደውም በሚቀጥሉት ሁለት ሳምንታት የሚኖረው የአየር ሁኔታ ምን ይመስላል የሚለውን እንመልከት። እሺ፣ አመሰግናለሁ። እንግዲህ እንደሚታወቀው በሀገራችን ሶስት ወቅቶች አሉ፤ ክረምት፣ በጋና በልግ የሚባሉ ወቅቶች። እያንዳንዳቸው አራት ወራት ያላቸው ናቸው። በተለይም አሁን የምንገኝበት ወቅት የበልግ ወቅት ነው ማለት ነው። በልግ እንግዲህ ለደቡብ አጋማሽ የሀገራችን አካባቢዎች፣ ለሀገራችን ሶማሌ ክልል፣ ለቦረና ዞኖች፣ ለጉጂ እንደዚሁም ለሲዳማና ለደቡብ ምዕራብ የሀገራችን አካባቢዎች እንደ ዋነኛ የዝናብ ወቅታቸው ተደርጎ ይወሰዳል። ለሰሜን ምስራቅና ለመካከለኛ የሀገራችን አካባቢዎችም ለዚሁ ሁለተኛ የዝናብ ወቅታቸው ነው ማለት ነው። ባለፉት ሁለት የዝናብ ወራት በተለይም በየካቲትና በመጋቢት ወር በአብዛኛው የበልግ ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። እንደዚሁም 50 በሚደርሱ የሀገራችን አካባቢዎች በ24 ሰዓት ውስጥ ከ30 ሚሜ እስከ 96 ሚሜ እጅግ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው። እንግዲህ በሚቀጥሉት 10 ቀናትና በሚቀጥሉት ሁለት ሳምንታት በተለይም በልግ ዋነኛና ሁለተኛ ዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እየተጠናከሩና እየተስፋፉ እንደሚሄዱ ይጠበቃል ማለት ነው። ከዚህ ጋር ተያይዞ በልግ ዋነኛ ዝናብ ወቅታቸው በሆኑ የደቡብ አጋማሽና የሰሜን ምስራቅ የሀገራችን አካባቢዎች ላይ በብዙ ቦታዎቻቸው ላይ ከቀላል እስከ ከባድ መጠን ያለው ዝናብ እንደሚያገኙ የትንበያ መረጃዎቻችን ይጠቁማሉ ማለት ነው። በሚቀጥለው የማዚያ ወርን በምንመለከትበት ወቅት በተለይም በከባቢ አየር ውስጥና በውሃ አካላት ላይ ለበልግ ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከእለት ወደ እለት እየተጠናከሩና እየተስፋፉ እንደሚሄዱ ነው የትንበያ መረጃዎቻችን ያለባቸው የሚጠቁሙት። አሁን እነዚህ በአረንጓዴ የምንመለከትባቸው በተለይም በልግ ዋነኛ ዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት በማዚያ ወር እንደሚያገኙ ነው ማለት ነው። በመቀጠልም እንደዚሁ በግንቦት ወርም ያለውን የዝናብ መጠንና ስርጭት በምንመለከትበት ወቅት በተለይም በልግ ዋነኛ ዝናብ ወቅታቸው በሆኑ የሀገራችን ሶማሌ ክልል፣ የቦረና ዞኖች፣ ጉጂ፣ ሲዳማና ደቡብ ምዕራብ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው እንደዚሁም የመካከለኛ ምስራቅ እንደዚሁ የሰሜን ምስራቅ የሀገራችን አካባቢዎች ላይ እንደዚሁ በልግ ሁለተኛ የዝናብ ወቅታቸው ከሆኑ ጋር ተያይዞ በእነዚህ አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው የትንበያ መረጃዎቻችን የሚጠቁሙት። እንደሚታወቀው እንግዲህ አሁን የመኸር እርሻ ዝግጅት የሚደረግበት ወቅት ነውና ይሄ የሚኖረው ዝናብ ምናልባት ምን ያህል ለዚህ አመቺ ነው ማለት እንችላለን የሚለውን ደግሞ እናንሳ። አመሰግናለሁ። እንግዲህ በልግ ዋነኛና ሁለተኛ ዝናብ ወቅታቸው የሆኑ የሀገራችን አካባቢዎች አሉ ማለት ነው። በተለይም ከባለፈው የካቲት ጀምሮ እስካሁን ድረስ የነበረው የዝናብ መጠንና ስርጭት እንደዚሁም በቀጣዩ በማዚያና በግንቦት ወር የሚኖር የዝናብ መጠንና ስርጭት በተለይም በበልግ ወቅት ለሚከናወኑ የግብርና ስራ እንቅስቃሴዎችን ከማከናወን አኳያ ከፍተኛ ጠቀሜታ ይኖረው። በተለይም የአፈር ውስጥ እርጥበትን ከማሻል አኳያ እንደዚሁም ለቋሚ ተክሎች እና በሀገራችን ባሉ ተፋሰሶች የውሃ አቅርቦትን ከማሻል አኳያ ከፍተኛ ጠቀሜታ ይኖራል ማለት ነው። ለአርብቶ አደሩና ለከፊል አርብቶ አደሩም የእንስሳት መኖን ከማሻል አኳያ ለእንስሳት አቅርቦት የሚሆን የውሃ አቅርቦትን ከማሻል አኳያ ከፍተኛ ጠቀሜታ ይኖራል ማለት ነው። በአጠቃላይ በቀሪዎቹ ሁለት የበልግ ወራት የሚኖር የዝናብ መጠንና ስርጭት የበልግ የግብርና የስራ እንቅስቃሴን ለማከናወን ከፍተኛ ጠቀሜታ ይኖረዋል ማለት ነው። ስለዚህ ማህበረሰቡና የሚመለከታቸው አካላት በተለይም ለበልግ ስራ የሚሆኑ አዝርቶችን በማሟላት እንደዚሁ አስፈላጊ ግብአቶችን በማሟላት በበልግ ወቅት የሚኖር የዝናብ መጠንና ስርጭት ከወዲሁ በአግባቡ መጠቀም ያስፈልጋል ማለት ነው። በርካቶች እንግዲህ የዝናብ ወቅት እንደመሆኑ መጠን ከሰሞኑም እንግዲህ በተደጋጋሚ ይዘንባልና ክረምት ቀድሞ ገብቷል የሚሉ ሀሳቦችን ያነሳሉ። በከተማስ ያለው ዝናብ የሚቀጥል ነው የሚለው እንደ መሰናበቻ እናድርገው። አመሰግናለሁ። እንግዲህ ቅድም ከጠቀስኳቸው 50 ከሚሆኑ የሀገራችን አካባቢዎች በ24 ሰዓት ከ30 እስከ 96 ሚሊ ሜትር ከዘነበባቸው አካባቢዎች መካከል በተለይም በአዲስ አበባና በድሬዳዋ ይጠቀሳሉ ማለት ነው። በአዲስ አበባ በ24 ሰዓት ውስጥ እስከ 56 ሚሊ ሜትር የዘነበበት ሁኔታ አለ። እንደዚሁም በድሬዳዋ 52 በሚሊ ሜትር የዘነበበት አለ ማለት ነው። ስለዚህ በከተሞች አካባቢም በቀጣዮቹ ቀናትና እንደዚሁም በቀሪዎቹ የበልግ ወራት የዝናቡ መጠንና ስርጭት ቀጣይነት የሚኖረው ሲሆን በተለይ እንግዲህ ከባድ መጠን ያለው ዝናብ የመፈጠር ድሩም ከፍተኛ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ የሚኖረው ከባድ መጠን ያለው ዝናብ ተደጋጋሚነት ያለው ሊሆን ስለሚችል ከወዲሁ ቅጽበታዊ ጎርፍ እንዳይከሰት በከተሞች አካባቢ የውሃ ማፈሰሻ ቱቦዎችን ማጽዳት ያስፈልጋል ማለት ነው። ስለዚህ በከተሞች አካባቢም የበልግ ዝናብ ቀጣይነት ይኖረዋል ማለት ነው። እንግዲህ ቅድም እንዳልኩት አሁን ያለንበት ወቅት የክረምት ሳይሆን የበልግ ነው ማለት ነው። ስለዚህ የበልግ የዝናቡን አወጣጥ በምንመለከትበት በተለይም በምዕራብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የመዘግየት ባህሪ ወይም ደግሞ ከቀጣዩ ክረምት ጋር ሊገጣጠም እንደሚችልም እንደዚህ የትንበያ መረጃዎቻችን ይጠቁማሉ። ዶክተር አሳምነው እዚህ መጥተው ለሰጡ ሙያዊ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁን። እኔም አመሰግናለሁ።